ከፌዴራል አመራርነት በተጨማሪ የፓርቲ አመራር ነው እና የህወሓት ምክትል ሊቀመንበር ነው። ስለዚህ ከዛ ጋር የሚያያዙ አንዱ ጥያቄዎችን ልጨምር። ባለፈው ነሐሴ በሰጡት ፕሬስ ኮንፈረንስ ላይ የብሔር የበላይነት ስለሚባለው ነጥብ ሲያብራሩ ያ ክሌም የትግራይ በላይነት አለ የሚለው አናገር አንዳንዱ ከፈጠራሉ ባልታ እንደሚመነጭ አንዳንዱ ደግሞ ከፐርሰፕሽን የሚመስል ነገር ከመኖሩ የሚመነጭ ነው እና ይሄን ለማድረቅ ይሰራበታል እንደዚህ ነገር ብለው ነበረ። አሁን በምልሰት ስናየው ምናልባት ይህንን ለማድረቅ ከሚሰሩት ስራዎች አንዱ የልማት ፕሮጀክቶችን ትግራይ ላይ የሚሰሩ የልማት ፕሮጀክቶችን ማጠፍ ሊሆን ይችላል ወይ የሚል ጥርጣሬ ይፈጥራል። ለምንድን ነው ይሄ አሁን ጽንፈኛው ኃይል ትግራይ በላይነት ለሚለው እንትኑ ማንኛውም ነገር ነው የሚጠቅሰው፣ ትግራይ ላይ የተሰራም ፎቅ ምንም ነገር ነው የሚጠቅሰው። እንግዲህ ያንን አስተሳሰብ ለማስታመም የሚሞከር ከሆነ እነዛ ነገሮች ማቆም ነው የሚሆነው፣ ሎጂካል መፍትሄ ማለት በዛ መልኩ የሚካሄድበት ከሆነ። ይህን ጥርጣሬ የሚያስነሱ ነገሮች አሉ። የወልቃይት ስኳር ፋብሪካ፣ የባቡር መስመር፣ የወልዲያ መቀለም ይሁን የመቀለ ሽረ ባቡር መስመር፣ እንደዚሁ ከቻይናዎች ጋር እዛ አድዋን አክሱም አካባቢ ይሰራል ተብሎ የነበረው የኬሚካል እንትን ሽራ አካባቢ ብረታ ብረት፣ እነዚህ አሁን ብድር አጣ የተባሉ ናቸው፣ የፈርት ፕሮጀክቶች ናቸው። አሁን እዚህ አንድ ባንድ ላይ መልሱ ልኝ ይችላሉ። ቀጥታ የእርስዎ ስራ አይደለም ወይ መረጃ ማግኘት ካመቻችሁ ይበቃል። ግን እንደ አጠቃላይ የጽንፈኛውን ኃይል የሚያነሳውን ስሞታ ለማስታመም ትግራይ ልማት ፕሮጀክቶችን ማጠፍ እንደ አንድ መፍትሄ ተወስዷል ወይ ሊወሰድ ይችላል? ወደዛ ከመሄድ በፊት የትግራይ የበላይነት ለምን የሚለው ነው መመለስ ያለበት። ምክንያቱ አውቀህ ነው ለዛ መፍትሄ የምትሰጠው ማለት ነው። ወዳልሆነ አትሄድም። ያልሆነ ከሆነ አሁን ወይ እግሬ ነው ያመመኝ ካለ፣ አይ እጅህ ነው። በመርፌ ከሆነ እግርህ ሳይሆን እጅህ ነው ሞጋ። ወይ ጨጓራ ከሆነ ኩላሊት ነው የሚባል መፍትሄ፣ ያው በሽታ ነው፣ ሌላ በሽታ ያመጣል እንጂ ሊፈታ አይችልም። ትክክለኛው ነገርስ ማወቅ አለብህ። ችግሩ ምንጩ ምንድን ነው? ትክክለኛ ከሆነ ምንጩ ታውቆ በምንጩ ላይ ምትሰራለህ ማለት ነው። ስለዚህ የበላይነት ከፕሮጀክቶች የተያዘ ነው ወይ ነው፣ ከሚገባ በላይ የተሰራ ስራ አለ ወይ ነው። እሱ ከሆነ በፕሮጀክት ላይ ነው የምትሰራው ማለት ነው። ከሚገባ በላይ ፕሮጀክት በመንግስት የተሰራ ካለ፣ አይ ይሄ ተገቢ አይደለም ብለህ አምነህ ታስተካክሏለህ እንዳልከው ወደ መቀነስ ትሄዳለህ። እሱ ካልሆነ እሱ አይደለም መፍትሄ ማለት ነው። ወደ ፕሮጀክት አትሄድም። ወደ ዋናው ምንጩ የበላይነት ያሰኘ ነው የምትሄደው። እና በድምር እኛ ይሄ ቅድም እንዳልከው አንዳንዱ ዝም ብሎ አመለካከት ፐርሰፕሽን የተባለው ነው፣ አንዳንዱ ደግሞ ፈጠራ ነው። የሌለ ነገር እንዳለ አስመስሎ ማቅረብ የሌለ ለምን የሚልም የእሱ ምክንያት አለው ማለት ነው። ግን የሌለ ነገር ነው። ስለዚህ አንዱ በደንብ የገመገም ነው የትግራይ የበላይነት የሚባል የለም ነው የለም። ለምን ያው ሄደን ስርዓቱን እንየው ነው። ስርዓቱ ይፈቅዳል ወይ የበላይነት እንዲኖር የሚፈቅዳልን ወይ? የትግራይ ብቻ አይደለም የሌላም ብሔርም ቢሆን የበላይነት ሊኖር ይችላል ወይ? ይሄ ሊኖር አይችልም፣ ይሄ ስርዓት ካልፈረሰ በስተቀር። ይሄ ስርዓት አያስተናግድም፣ የትግራይ የበላይነትም አያስተናግድም፣ የሌላም በላይነትም አያስተናግድም። ከፌዴራል ጀምረን ነው ማየት፣ አወቃቀሩ ነው የምታየው ማለት ነው። ይሄ መንግስት የበላይነት ዝም ብሎ አይመጣም እኮ፣ ዝም ብሎ ሀሳብ ሊሆን አይችልም። ያለው አወቃቀር የሚፈቅድ ከሆነ ነው፣ ካልሆነ ያው ስሜት ሆኖ ይቀራል። የበላይነት የሚፈልግም ካለ ስሜት ሆነው ወይም አለ የሚልም የራሱ ግምት ይሆናል። በተግባር አለ እንትን ይህንን የሚፈቅድ አለን ወይ? ይህ የሚፈቅድ የለም። ከህገ መንግስታችን ጀምሮ ይህ ስርዓት የሁሉም ብሔር ብሔረሰብ እኩልነት በዛ ላይ የተመሰረተ ነው። ጣላላ ግንባታውም በሱ ላይ የተመሰረተ ነው። በሀገር አቀፍ ደረጃ ከሁሉም ብሔር የተወጣጣ አካል ነው ያለው። የእገሌ የበላይነት የሚባል እዚህ አስታስተናግድም በእንትንም ከሄድንም የህዝብ ብዛት ተከትሎ ነው የሚሄደው። የህዝብ ብዛት ተከትሎ ነው። አሁን ካቢኔ የምታየው የፌዴራል ሚኒስትሪ የህዝብ ብዛት ነው። በርከት ያለ ህዝብ ያለው በርከት ያለ ሚኒስትሪ ቦታ ይይዛል። አነስ ያለ ህዝብ ያለው አነስ ያለ ቦታ ይይዛል። ወደ ፌዴሬሽን ምክር ቤት እንሄድ፣
ማለት የተወካዮች ምክር ቤትም ፌዴሬሽንም እንደንትንህ ማለት ነው፣ እንደ ህዝብ ብዛት ነው። ህዝብ ላይ የተመሰረተ መጨረሻ ህዝብ ላይ የተመሰረተ ነው የሚሆነው። ውክልና ወደ ውክልና ከሄድ እንደ ብሔር እኩል መብት አለን ነው፣ ግን ወደ ውክልና ከሄድ ግን እንደ ህዝብ ብዛት ነው። ወደ ኃላፊነትም ስታመጣው የፖለቲካል ኃላፊነት የምላቸው ፖለቲካል ኃላፊነት ያላቸው ናቸው ደግሞ የሚወስኑት። በኢህአዴግም ወደ ፓርቲም ብትወስደው እኩል ነው፣ እዛ እኩልነት ደግሞ ታያለህ። ሁሉም የፖለቲካ ድርጅቶች እንደ አንጋፋ ድርጅት ያው ህወሓት ነው ይታወቃል። አንጋፋ ነኝ ተብሎ ግን ከቁጥር የበለጠ ለህወሓት አይሰጥም። ከስራ አስፈጻሚ ጀምረህ ስራ አስፈጻሚ ነው የሚወስነው ብዙ ነገር ወደ የኢህአዴግ ምክር ቤት ነው እኩል። አሁን እዛ 45 እኩል ነን ያለን ከአራቱ ድርጅቶች፣ ስራ አስፈጻሚ 9 እኩል፣ ስለዚህ 36 አለን። ስለዚህ ህወሓት የበላይነት 9 በ9 ይዛ የበላት የበላይነት ልታመጣ አትችልም። ምክንያቱም ውሳኔ በውይይት ነው በድምጽ ነው፣ ወይ ሁላችን እንስማማለን ካልሆነ አብዛኛው የተስማማበት ሰው ውሳኔ መስጠት አይቻልም ማለት ነው። ውሳኔ በተወሰነ አንዱ ብሔር፣ ለዚህ ነው አንዱ ብሔርም የፈለገ ድርጅት በመጥቶ የበላይነት የሚባል ነገር ሊመጣ አይችልም። ውሳኔ በእንትን ስለሚወሰን በግል የሚወሰን አይደለም። ጠቅላይ ሚኒስትር የምታስቀምጠውም ቢሆን ብቻውን አይወስንም። ሄዶ ሄዶ ወደ እንትኑ ነው የሚሄደው፣ ወይ በፓርቲ የሚታይ ነው፣ ወይ በመንግስት የሚታይ ነው፣ ወይ በካቢኔ የሚታይ ነው። የራሱ ኃላፊነት አለው፣ ግን የተወሰነውን ነው የሚያስፈጽመው። እንዲወሰንም የራሱ ተጽዕኖ ሊፈጥር ይችላል። ጠቅላይ ሚኒስትር መሆኑ የበላይ ሆኖ ማለት ነው፣ ወይ ሊቀመንበር ሆኖ የድርጅት ሄዶ ሄዶ ውሳኔ ግን የጋራ ውሳኔ ነው። በዛ ማዕቀፍ ነው የሚሰራው። ስለዚህ ይቅርና አሁን ማለት ነው ጠቅላይ ሚኒስትር መለስ እያለን ቢሆንም የበላይነት ልትለው አትችልም። እሱ ማለት እሱ ነው እያልኩ ነው ያለው። ከትግራይ ከህወሓት የመጣ ነው በሚል ልትገልጸው አትችልም። ስርዓቱ እንዴት ነው የሚሰራው ነው። ተጽዕኖ ሁሉም የራሱ ሊፈጥር ይችላል፣ ግን ካልተቀበልከው አይሆንም። ይሄ ደግሞ ይታወቃል፣ ታሪኮች አሉ። ፕራይም ሚኒስትር ስለሆነ ተብሎ የሚቀበለው የለም፣ አብዛኛው ካልደገፈው ይቀራል። ለዚህ ይሄ ስርዓት እንዴት ነው የሚሰራው የሚለው ለዚህ ነው መጀመሪያ እሱን ነው የምታየው። አለ ወይ ስርዓት? የለም፣ አይፈቅድም። የበላይነት የሚባል ሊኖር አይችልም። ወደ ተቋሞች ይገባል፣ ዋና እነዚህ ናቸው። ወደ ክልሎች ከሄድ ደግሞ ሁሉም የራሱ ክልል ነው የሚያስተዳድረው። ትግራይ የሚያስተዳድረው ህወሓት ነው የተመረጠው፣ የራሱን የሚያስተዳድረው ማለት ነው። ኦሮሚያ ህወሓት ሊያስተዳድር አይችልም። በየት አድርጎ በምን አልፎ? አማራ ክልል ህወሓት ሊያስተዳድር አይችልም። ስለዚህ ወደ ክልል ስትሄድ ደግሞ የራሱ። ስለዚህ በክልል የበላይነት የሚባል የሚነሳል ከየት አድርጎ? በየት? ስለዚህ መለጠፍ ነው የሚሆን፣ የሌለ ነገር እንትን የማድረግ ነው። ሲስተሙ አይሰራም። በዚህ መሰረትም አልተገነባም፣ አልተቀየሰም፣ አልተገነባም ማለት ወደ ተጨባጭ ብንሄድም እገሌልኝ ነው እንዲህ ነው ሰው ስም መለጠፍ ካልሆነ በስተቀር ስርዓቱ አይሰራም ማለት ነው። ህወሓት ትግራይ ላይ በጋራ በሆነ ደግሞ በጋራ ያው ያችኛውም ውክልናውን ይዞ ማለት ነው። ውክልናውን ይዞ ነው ፓርላማ 38 ነው ያለና የትግራይ ተወካዮች እንደምታውቁት ከ500 በላይ ነው። 38 ምን ሊያደርግ ብቻ ነው? የፈለገ ውሳኔ 38 ቢያወጣ ምን የት ይደርሳል? በጋራ በጋራ ድምጾቹ ያው እንደምናየው ነው። ተቃውሞ ምናምን እየተባለ ድምጽ በአደባባይ እኮ ነው የሚወጣው ውሳኔዎች። ስለዚህ ስርዓት አይፈቅድም ነው። ስለዚህ ከግምገማ አንጻር በተለያየ መልኩ ቢነሳም ስልጣኑ የስልጣን ተዋረዱ አይፈቅድም። ሌላ ስራስ በሌላም በመሰረተ ምናምን ይታይም ነበር። ይሄ አሁን ካልከው ለማያያዝ ፕሮጀክት ያልከው ፕሮጀክትም ያው ከበጀት ነው። በጀት የቀመር የመላው በህዝብ ብዛት ነው። በሱ ነው የሚደርሰው ሁሉ ትግራይም፣ አማራም፣ ኦሮሚያም ማለት ሁሉም ጋምቤላውም የበጀት እንትኑ ብታዩት በህዝብ እንትኑ ነው ትልቁ የሚወስደው ኦሮሚያ ነው። ለምን? ህዝቡ ነው የተለየ ንስጠው ከሚል አይደለም። ኦሮሚያ ህዝቡ ብዛት ታይቶ ህዝቡ አብዛኛው እሱ ስለሆነ በቁጥሩ ከፍተኛ በጀት ይወስዳል። አማራ፣ ደቡብ ነው ከዛ ሶማሌ ነው የሚመጣው። ከዛ በኋላ ነው ትግራይ የሚመጣው። በእንትን በደረጃ ስታመጥ ወደ አምስተኛ ደረጃ ነው። ያቺ በጀት ናት የምትሄደው በተለያየ መልኩ የምትገለጸው በትግራይ ላይ ማለት ነው።
ስለዚህ የህዝብ ብዛቱ መሰረት አድርጎ ያገኛትን በጀት እናቶ እዛ ነው የምትሄደው፣ በራሱ በሚሰራው ፌዴራል የሚሰራቸው ፕሮጀክቶች አሉ። ፌዴራል ደግሞ ለሁሉም አመጣጥን ነው የሚሰራው። ያው ይሄ ያልነው ነው፣ ሄዶ ሄዶ ፓርላማ ነው የሚወስነው። ለትግራይ የተለየ ተብሎ በየትኛው እንዳልነው ነው፣ በየትኛው መንገድ የተለየ ይባላል? ሰው ዘመን ያደርጋል። የራሱን ጥቅም ጎድቶ አንዱ ብሔር ይጠቀም ብሎ የሚወስን ሰው ሊኖር አይችልም። እንደዚህ አይነት ጭፍን ህዝብ አይደለም ይሄ። ሁሉም የራሱን ፍላጎት ግን በእኩልነት እንዲሟላለት የሚፈልግ ነው። ካቢኔውም እንዳልኩት ነው፣ ሶስት ሚኒስትር እኮ ነው ያለው። ድሮም ቢሆን ማለት ከሶስት ሚኒስትር በላይ አይደለም፣ 30 አካባቢ ነን ያለነው። ሶስት እንዴት ብለው ነው የተለየ ድምጽ እንትን ሊያደርገው የሚችል? የራስህ ሀሳብ ታቀርባለህ እንጂ አብዛኛው የደገፈው ነው የሚወሰነው ማለት ለዚህ የለውም። ሰርቀህ ደግሞ መስራት አትችልም መሰረተ ልማት። ስለዚህ መሰረታም እዛ እዚህ ነው የሚወሰነው፣ ወይ ፓርላማ ተወስኗል ወይ ደግሞ በካቢኔ ላይ የሚወሰኑም በካቢኔ ነው። ዝም ብሎ አንድ ሚኒስትር ሊወስን አይችልም ስለ መሰረተ ልማት። አሁን እዚህ የቴሌኮም አለ፣ ቴሌኮም ብቻ ሊወስን አልችልም። ቴሌኮም ስለምመራ ማለት የጋራ ወስነን ነው ወደ ስራ የምንሄደው። ትግበራ ላይ ያየው ነው የቅርብ እንትናችን ያለው ማለት ነው። ውሳኔው ግን የመንግስት ነው። እንደምታውቁት የሁለተኛ እርገኛ ትራንስፎርሜሽን እቅድ ብለናል። ማን የወሰነው? በጋራ የቴሌኮም አለ፣ የመብራቱ አለ፣ የመንገዱ አለ፣ ዝርጋታውም ቁመን ሁሉም እንትኑ ማለት ነው። ተደራሽነትም ሳይቀር እሱም የጂኦግራፊ አቀማመጥ የክልሎች ታይቶ ነው። ወደ ጋምቤላ ይሄዳል፣ ወደ ሁሉም ይሄዳል ማለት ነው። ህዝቡም እየታየ ማለት እና ስፋቱም እየታየ ልክ ቀመሩ አንዳልነት የህዝቡ ቀመር አይነት መሰረተ ልማቱ እየታየ ነው። ቀመር ነው። ገጠር ቴሌኮም ካልክ የገጠር ቀበሌ የትግራይ ቀበሌ ማለት አይደለም፣ ሀገር ያለ ቀበሌ ነው በሙሉ። ወረዳ እናድርስ ካል ሁሉም ጋር ነው። በሰሜን ጀምረን ወደ ደቡብ እንምጣ የሚባል አሁን ካሁን ያለው አካሄድ የለም። አሁን ያለ ስሞታ ወይም ጥርጣሬ ምንድን ነው? የትግራይ በላይነት እያሉ ሲያሳቅቋችሁ፣ አይ እንግዲህ በቃ ማለት ከጭቅጭቁ በይሉኝታ በመያዝ አንዳንድ ነገሮችን እየተዋችሁ ነው ወይ ደግሞ ፌር የሆነውን ነገር ራሱ እየተዋችሁ ነው የሚል ነው አሁን ያለው ጥርጣሬ። ገባኝ። ግን መነሻው እሱ ስላልሆነ እኮ ነው ያልኩ። በዛም እኛ ወደ ኋላ የምንልበት ምክንያት የለም። እሱ ስላልሆነ ያልኩ እኮ ለዚህ ነው። ስርዓቱ አይፈቅድም። ስለዚህ ለምን ወደ ኋላ ትላለ? እሱ እኮ አይደለም የበላይነት የሚባልስ የለም ነው እያልን ያለ ነው። ፕሮጀክት ተጨማሪ ብትወስድ ኖሮ እንዳልኩ ነው፣ ግን የለም ቤት አድርገህ። ስለዚህ ወደ ኋላ ልትል አትችልም። አሁን ደርሰህ ማካካሻ ሊሆን አይችልም። ይለኛል መሰረቱ ሌላ ነው፣ ፖለቲካ ምክንያት ነው። የትግራይ የበላይነት የሚባለው አንዱ ያው ታሪካው እንትን ወደ ኋላ እየተሄደ ነው። ህወሀት የተለየ ሚና ነበረው ነው፣ በዚህ ስርዓት በማፍረስ ላይ የተለየ ሚናም ነበረው፣ የታወቀ ነው። ሁሉም በየድርሻው የራሱን የተጫወተ ቢሆንም ጎላ ያለ መስዋዕትነቱም ጎላ ያለ ነው፣ ይታወቃል ማለት ነው። ስለዚህ ከዛ ተነስቶ ቅሬታ ያለው ወገን አለ፣ እናውቀዋለን። የቆየ ማለት ነው ቅሬታ የተለየ እነዚህ አካላት በተለይ አሁን የሚነሱት ተደጋግሞ የመከላከያ የደህንነት እየተባለ የሚነሳ ይሄም ታሪኩ ከኋላ ነው የሚነሳ ማለት ነው። ከትግል የመጣ ኃይል አለ እዛ ይገባል፣ እስካለው ያገለግላል ማለት ነው። ሁሉም ለማመጣጠን የሚሰሩ ስራዎች አሉ ማለት ነው። ለዚህ ነው ወደ ኋላ ነው የሚሄደው። ወደ ኋላ ሄዶ የሚመጣ ካልሆነ አዲስ ወደ ፕሮጀክት መጠቅላላ የለም። ግን የሚነሳውን በሙሉም ብናየውም መሰረቱ መሰረት የሌላቸው ናቸው። ግን የሚመስሉ አሁን መከላከያ በእኛ ጓዶችም ጭምር ከኛ ጋር አብሮ በሚሰሩ እኮ ይነሳ ነበር፣ ይሄ ለምን ሆነ አይነት ይላል። ኃላፊነት እገሌ እኮ ጄኔራል እገሌ ይባላል። ይሄ ወደ ኋላ ተመልሰ ነው የምትገልጸው። ግን ደግሞ የሁሉም እየሆነ እንደሆነ ተቋሙ እየሰራ ያለው የአንድም እንዳልሆነ የሁሉም እየሰራ እንደሆነ ለዚህ እስካገለገለ ድረስ ያገለግላል። ውጤታማ ከሆነ ይቀጥላል፣ ውጤታማ ካልሆነ የእገሌ ብሔር ተብሎ ይቀመጥም ዘ ስለዚህ በራሱ እየገመገምክ የምትወስደው እንጂ ለእገሌ ብሔር ተብሎ የሚሰራ እንደሌለ ስለዚህ በፐርሰፕሽን የሚታዩትንም በማስረዳት ማለት ነው፣ ስርዓቱንም በመግለጽ ሌላው ግን አሁን ምክንያት ነው። ምክንያት ይፈለጋል ለመቃወም ይህን ስርዓት። ይህን ስርዓት ለመቃወም ለማፍረስ የሚፈልግ አጀንዳው ያደርገዋል ማለት ነው። ይህን ስርዓት አንድ መግቢያ ማለት ነው። በፊት እኮ እዚህ ያልተሰራ ስራም ተሰርቷል እየተባለ አይደለም እንዴ ሲነሳ የነበረው? በፈጠራ የሚመስል ነገር ስታመጣ ደግሞ
የበለጠ ለማንቀሳቀስ። ስለዚህ ይሄ ፖለቲካው ምክንያት ያለው ያልነው ለዚህ ነው። መነሻ ስትናርግ የሆነ ነገር እስካገለገለ ድረስ ህዝቡን ለማንቀሳቀስ ትጠቀምበታለህ። ከወደቀ ሌላ አጀንዳ ደግሞ ትፈልጋለህ ማለት ነው። ስለዚህ ፖለቲካዊ ነው። ፖለቲካ ምክንያት ያለው ነው። ከኋላም መነሻ ያለው ነው። ለአሁንም ግን የተወሰነ ርቀት ይህን ስርዓት ለማፍረስ ልንጠቀምበት እንችላለን በሚል ያው እስከ ወደ ዘር ቅስቀሳ የሄደ ነው ማለት ነው። ለዚህ ነው ምክንያት አሁን ምክንያት ፖለቲካው ከሆነ ምላሹም ፖለቲካው ነው። በማብራራት ያልገባው ሌላው ሆን ብሎ እንትን የሚል ደግሞ በመግጠም ማለት ነው። በመግጠም መስተካከል ያለበት ነው ብለህ ነው የምትወስደው። ወደ ፕሮጀክት አይሄድም። አሁን ያነሳቸው ከዚህ ጋር ምንም ግንኙነት የላቸው። በራሳቸው ምክንያት አሁን ባለፈውም የተነሳ ያልካቸው የየራሳቸው እንዳልከው ምክንያቶች አሏቸው። የባቡሩ በስፋት ተነስተው እንደነበረ እኔም ሰምቻለሁ። አይሰራም አይደለም፣ የመንግስት አሁንም የሁለተኛው የእድገትና ትራንስፎርሜሽን እቅዳችን ሊታይ ይችላል። ጥናት ብለን ያዝ ነው። ይሄ ከመቀሌ ወደ ሼር የሚሄደው አሁንም ጥናት ነው። ስለ መስራት አሁን ልናወራም እንኳ አንችልም። እቅድ የያዝነው ጥናት ነው። ከጥናት በኋላ ነው መስራት የሚባለው የሚመጣው። ስለዚህ አልተቀየረም፣ የተቀየረ ነገር አሁን የለም። ገንዘቡ ውድ ነው፣ አነስተኛ ነው፣ ኋላ ነው የሚታየው ማለት ነው። ስለዚህ በዚህ ወደ ኋላ የተመለሰም ነገር የለም፣ አሁንም ይቀጥላል። ባለፈውም በሌሎች መድረኮች ተጠይቄ ነበር። ጥናት ነው የያዝነው፣ ጥናት ደግሞ እንቀጥላለን። የወልዲያ ሰው ያው ብድር እኮ ነው። ብድር በሁሉ በብድር ፍለጋ ነው የምንሰራው። በሱ ላይም አይደለም ሌሎች ፕሮጀክቶች ማንሳት ይችላሉ። ሌሎች ቦታዎች ያሉ የምንፈልገው ብድር ያላገኘንባቸው ማለት ነው። ትግራይ በመሆኑ አይደለም፣ በሌላም አሁን በኤነርጂም አሉ። እኔም ሌሎች ፕሮጀክቶች ማንሳት ይችላሉ። ከትግራይ ምንም የሚያገናኝ የላቸው። ብድር ላይ ግን ተቸግረናል ለማግኘት። ስለዚህ ጥረት ነው ማድረግ ያለብን ማለት ነው። እንደ እቅድ አስቀምጠነዋል። እኛም ለመስራት ነው ጥረት እያደረግን ያለ ነው። አክቹዋሊ ወልዲያም እየተሰራ ነው፣ በመንግስትም ገንዘብም ቢሆን ማለት ነው። የቆመ ነገር እኮ የለም። ግን የፈለግነው ገንዘብ አላገኘንም። ቀጣይ ጥረት እየተደረገ ነው ማለት ነው። ስለዚህ ይሄ ከሀሳብ የመቀየር ሳይሆን እንደ መንግስት ማለት ነው፣ ከእኛም ይሁን እንደ ፌዴራልም ስናየው የመቀየር ሳይሆን ገንዘቡ ያው ሄዶ ሄዶም ይሄ ይታወቃል እኮ የውጭ ምንዛሬ እጥረት አለን ብለን እኮ እንደ መንግስት ብዙ ጊዜ አንስተነዋል፣ ችግር አለን የሚል። ስለዚህ የውጭ ምንዛሬ እጥረት እሱም ከኤክስፖርት ይያያዛል በሚል ወደ ውጭ ኢንዱስትሪም ይሁን ከግብርና ይሁን የሚላከው አነስተኛ ነው። መጠኑ ቢጨምር ዋጋው በዓለም ገበያ እየወረደ ነው። ስለዚህ አገር አቀፍ የሆነ ችግር ነው። ከአገር አቀፍ ችግር ጋር በተያያዘ ገንዘብ እና ብድር ካለማግኘት ጋር የተያያዙ ችግር አላቸው ነው እንጂ የታጠፈ ነገር የለም። በዚህ ብንገነዘበው ከማስታገሻ የሚባል ነገር ግን እንደሌለ፣ ምክንያቱም እሱም አይደለም ያልኩት መፍትሄው ላይ ነው እኛም እየሰራን ያለ ነው። ይሄ ግን አጠቃላይ ከሀገራችን የውጭ ምንዛሬ ቁመና መዳከም ጋር እየተያዘ የምንፈልገውን ብድር ማግኘት አልቻልንም። ሌሎች ፕሮጀክቶችም አሉን ችግር ውስጥ ያሉ። ያው ከችግር ነው ለመውጣት ነው አሁንም እንደ መንግስት እየሰራን ያለ ነው። ይሄኛውን ችግር እንዴት እንፈተዋለን የሚልም ቀጣይ ጥረት መንግስት እያደረገ ያቀደውን ለመስራት አሁንም ከፍተኛ ርብርብ እንደሚደረግ ነው ማስቀመጥ የምፈልገው። እሺ፣ ከዚህ ጋር ተያያዘ አንድ ጥያቄ ልጨምር። በአመቱ በዚህ አመት የመጀመሪያ አጋማሽ ላይ በየመስሪያ ቤቱ ይደረጉ የጥልቅ ተሃድሶ ውይይቶች ላይ የትግራይ የበላይነት አለ ወይ የሚል አጀንዳ ነበር እንደመወያ ወይ። በማንኛውም አጀንዳ ላይ ውይይት ለምን ተደረገ አለም ጥሩ ነው እንኳ ማለት ማንኛውም ነገር እንኳን ተደረገ፣ ነገር ግን በአጀንዳው ላይ በቂ መረጃና ትንታኔ የሚሰጥ ሰነድ ተጠናክረው ባልቀረበት ሁኔታ ሌሎች ጉዳዮች ላይ ከዚህ በፊት እንደምናደርገው ለምሳሌ 1998 ላይ ዲሞክራሲና ዲሞክራሲያዊ አንድነት በኢትዮጵያ የሚል መወያ ነበረ። ሪሌቲቭሊ አሁን በዛ ርዕሰ ነጥብ ላይ በተቃራኒ አቅጣጫ የሚቀርቡ እንትኖች መልሶቻቸው ምናምን ተብሎ በሚያስታጥቅ መልኩ ማለት ነው የቀረበን የነበረው እና እንደዛ አይነት ነገር ባልቀረበት ሁኔታ እዛ ላይ ያደረገ ውይይት ለስሞታው ሌጂቲሜሲ የሚሰጥ ነው ብዬ እንዲያውም ማለት የምገመግመው ና ለምሳሌ እዛ ውስጥ ምን ሊካተት ይችል ነበረ? የዚህ እንትን መሰረተ ቢስ የሆነ አመለካከት ተግባራዊ መገለጫው ለምሳሌ ያለፈው ክረምት ጎንደርና የተፈጸመው ነው ተብሎ እንደ ማሳያ ሊቀርብና ያም በዛው ሊወገዝበት የሚችል መሆን ይችል ነበረ።
ጭራሽ ያምንም እንዳልተነሳ ነው ተደጋጋሚ መድረኮች ላይ እንትን ያልኩት። ከዚህ ብዛት ስብሰባ ላይ የሚሳተፉ ትግራይ ልጆች ይሳቀቃሉ። አወያዩም እዛ ላይ ኢንተረስት አይኖረውም። ግማሽ የመመለከት ችግር ያለበት ነው ፍራዝ ማተር። ስለዚህ በዚህ ሁኔታ ያደረገው ውይይት ምን ያክል እንትን ያለ ነው ማለት መስመሩ ትክክል አልነበረም። እንዲያውም በተገላቢጦሹ ከተሃድሶ ውይይት በኋላ ያየነው ነገር ምንድን ነው? አንዳንድ ትግራይ ተወላጆች ባለፈው ክረምትም በነበረው ጊዜ ከኢህአዴግ ፓርቲዎች ውስጥ ያው አንዱን ተቻችሁ በሚል ካይንድ ኦፍ እንትን ለጥቃት የሚጋለጡበት እና የሚሸማቀቁበት ሁኔታ እንዲፈጠር ነው የሆነው። ስለዚህ በአጠቃላይ ለጸረ ትግራይ ኃይሎች መንግስታዊ ምሽግ የሰጠ ነው የነበረው ሂደት ብዬ ገመግማለሁ። ይሄ ግምገማ ምናልባት ጠንካራ ሊሆን ይችላል። እዚህ ላይ ምን ይሉኛል? ማለት አሁን ነጥለን ባናየው ብዬ ነው። ይሄ የጥልቀት ተሃድሶ የትግራይ የበላይነት ሁሉም እንዲል ተፈልጎ የመጣ አይደለም። አጠቃላይ ችግር አለ፣ በድርጅቶችም በመንግስትም። ህብረተሰቡም የሚፈልገውን አገልግሎት እያገኘ አይደለም። የሚያነሳው ማለት በተለያየ መልኩ የሚነሱ ጥያቄዎች በአግባቡ ተመልሶ ማለት ነው፣ የልማትም ሊሆን ይችላል፣ የሌላም ሊሆን ይችላል፣ የፍትህም ሊሆን ይችላል። ብዙ ችግሮች አሉ፣ ቅሬታ አለ በህብረተሰቡ። ይህ ቅሬታ ምንጭ በድርጅት ውስጥ ያለው አመራር ነው። ምክንያቱም በኃላፊነት ያለው እሱ ነው፣ ራሱን ይፈትሽ ነው። ያው በጥልቀት የተባለው እሱ ነው። የትግራይ በላይነት አይደለችም ዋናው አጀንዳዋ። ግን ከአጀንዳዎቻችን ጎልቶ መታየት መፈተሽ ያለበት ሲባል ቅድም የፖለቲካል ስራ ነው ያልኩት ማለት ነው። በሌለ ብዙ ነገር ይነሳ ስለነበረ ውይይት ያስፈልገዋል ማለት ነው። እንደዛ ነው ይሄ ስርዓት። ወደ ዋናው ነገር አስገብተ ለመግባባት ማለት ነው። በየአካባቢውም እንደዛ ነው የተደረገው። ህወሓት ብቻ የሚሰራው ሳይሆን ሁሉም ድርጅቶች ማለት ነው እንዲያዩት። ስለዚህ ይሄ ውይይት አንድ አካል ነው የጠቅላላ ጥልቀት ተሃድሶ ጠቅላላ እንፈትሽ ያለን ቁመና የክራይሲስ ሰብሳቢነት የምላቸው የመልካም አስተዳደር ችግሮች የምላቸው ሌሎች ጉድለቶቻችን ውጤታማ ከመሆን አንጻር የሚጎሉ ነገሮች፣ ስለዚህ ጉድፎቻችን እናራግፍ ነው አጠቃላይ ጉድፎቻችን ማለት ይሄ እንዳልኩ ነው። አንድ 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 አጀንዳ ነው፣ አንድ ጉዳይ ነው። ስለዚህ በዚህ ብቻ ልንመዝነው አንችልም። ይሄ ግን አንድ መራገፍ ከሚገባቸው አንዱ ነው። መራገፍ ከሚገባቸው አስተሳሰቦች ተገቢ ያልሆኑ አመለካከቶች ስለሆነ ይቺ ነጥዬ በሁሉም ደረጃ አሁን ባልከው ውይይቶች እንዴት ነበሩ ብዬ ለማስቀመጥ አልችልም። የጎደለ ነገር እንዳለ ግን አውቃለሁ። በአጠቃላይ ይሄ በጥልቀት ተሃድሶ ፍተሻችን ላይ አመለካከቶች አሉ መታየት ያለ ያ የእሱ አካል አድርገን ነው የምንወስደው። አንዱ እንትን ይሄ ከትምክህተኝነት አያይዘን ከጠባብ አመለካከት ጋር አያይዘን መገለጫዎች በጣም ሰፊ ናቸው። ይቺ አንዷ ናት። ስለዚህ ፍተሻው ላይ የተጓደለ አለ፣ በዚህም ላይ የሚጎድል ሊኖር እንደሚችል ምንም መገመት አያስፈልገውም ማለት ነው። የተያያዙ ስለሆኑ ማለት አመለካከት ካስተካከል እዚህ ላይም ታስተካክላለ። እዚች ብቻ ልታስተካክል አትችልም። ስለዚህ በሂደቱ በብስለቱ ማለት ነው ማለት ነገሮች መውጣታቸው ለውይይት ሁሉም ማለት ተዘጋጅቶ ያለውን ማውጣቱ ጠቃሚ ነው። በውይይት ስለሆነ ነገሮች በተለይ አመለካከቶች መስተካከል ያለባቸው መስተካከሉ ማለት ነው። ትክክልም ከሆነ ያው ትክክል ነው፣ ለሌላው ታካፍላለህ ማለት ነው። ስለዚህ መድረኩ በራሱ መፈጠሩ ትልቅ እንትን ያለው ጥንካሬውን ድክመቱንም ለማየት የተራገፈም ነገርም ካለ የተስተካከለም ካለ ይስተካከላል። ግን የተጓደለ የመጀመሪያ መድረክ ስለሆነ የተጓደለ እንዳለ ግን እናውቃለን ማለት ነው። በዚህ የመንግስት መድረኮች በአንዳንዱ በብስለት ያው እሱ እንደየ እንትኑ ነው እንደየ አመራሩ እንዳልከው ነው። ለዚህ ተብሎ የተሟላ ጽሑፍ አይደለ፣ አጠቃላይ ግን ተዘጋጅቷል። ለአጠቃላይ በጥልቀት ተሃድሶ የሚሆን ጽሑፍ ግን በቂ ነው። እዛ እንዳልኩ ነው፣ እዛ ውስጥ ነው የሚገቡት እነዚህ ጉዳዮች። እዛ ሲገቡ ግን እንደ እንትኑ አሟልቶ የሚመልስ ይኖራል። በግማሽ ሊመልስ የሚችል አለ፣ በአግባቡ ያልመለሰም ሊኖር ይችላል ማለት ነው። የእሱ አካል አድርጌ ነው የምወስደው። የተጓደለ ነገር አለ። የተጓደለ ስላለ ደግሞ ሞር እንስራ ነው ያለው። በቀጣይ አጠቃላይ የተጓደሉ እዚህ ይሄም አንዱ ራሱ ከተጓደሉት አንዱ ስለሆነ የትግራይ የበላይነት የሚል ዝም ብሎ ማንሳት መደጋገም የሚታይባቸው አካባቢዎችም ካሉ እሱም ጭምር። ግን ዋናው እሱ አይደለም። ጠቅላላ ይሄ ህዝብን ከማገልገል አንጻር የተዛቡ አመለካከቶች
ሁሉም ህዝብ ወገኔ ነው። አማራ፣ ትግራይ፣ ኦሮሞ፣ ሌላም ሁሉም ህዝብ ማለት ነው። አተያይ ነው እሱ። ከአተያይ ጀምሮ የተበላሸ የተጓደለ የተዳከመ ስላለ እሱ ሲስተካከል ነገሮች እየተስተካከሉ ይሄዳል። ለብቻ ነጥለን የእሱ አካል ለዚህ ነው የእሱ አካል አድርገን ነው እኛም ባለፈውም በየድርጅቱም ያየ ነው የእሱ አካል አድርገንም ነው የተሻሻለው ማለት ነው። ሌላው ነገር ሲስተካከል በዚህ ዙሪያ የነበሩ የተዛቡ አመለካከቶችም አስተሳሰቦችም ይረግፋሉ። ስለዚህ ይህቺ እንደ በቀጣይ በየድርጅቱም ሳይቀር በቀጣይ እንስራ ብለናል። በቂ አይደለም የሚል ማለት ነው። በቂ አይደለም በፖለቲካ ድርጅቶች ሳይቀር ዝም ብሎ በሲቪል ሰርቫንት ብቻ አይደለም። በፖለቲካ ድርጅቶቹ ክረምት ከነበረው በጣም ተሻሽሏል። በሌሎችም በዚህ የትግራይ የበላይነት የሚባልም አክቹዋሊ እንደ ኢህአዴግ የለም ተብሎም ተደምድሟል። አለ ብሎ ሲያነሳም የነበረም ሳይቀር ማለት ነው። ለምን በውይይት እንፈትሸው ስለተባለ እስቲ ይውጣ ከምን ተነስተን ነው አለ ያል ነው። አንድ ሁለት ይውጣ፣ አንድ ሁለት ተብሎ ደግሞ መልስ። ስለዚህ እንደ ኢህአዴግ ማለት እንደ ኢህአዴግ ይሄ ሌላ አጀንዳ ያው እንዳልኩ አንዱ ፖለቲካዊ ምክንያት ያላቸው አሉ። ሌላው ደግሞ መሸፈኛ የራሱን ብልሽት የራሱን ችግር ማየት ሲገባው አሻግሮ ዳይቨርት የሚባል ነው ዳይቨርት ለማድረግ ተብሎ የመጣ ጉዳይ ነው። ወደ ራስ ማየት ሲገባ የራስ ጉለት ላለማየት ይሄ ኤክስተርናላይዜሽን የምንለው ወደዛ መዝለል እንደነበረ አንዱ ሆን ብሎ ነው፣ ሌላው ደግሞ ለመሸፈን በሚል ይሄ በግልጽ ነው የተደመደ። በዛ ደረጃ በየቦታው ተደምድሟል ብሎ መውሰድ አይቻልም። እንዳልተደመደመም እናውቃለን። ስለዚህ ቀጣይ ስራ ፖለቲካው ስራ ያልነው ለዚህ ነው። ፕሮጀክት እናሳ ሳይሆን ቀጣይ ያስተሳሰብ ስራ መስራት አለብን እንጂ በፕሮጀክት የሚገለጽ ቅነሳ በምንም አይነት አይታሰብም። እሱ ስላልሆነ እንዳልኩት ማለት ነው። እሱ ስላልሆነ ስለዚህ የሆነ ችግር ሲኖር ከዛ ጋር የሚገናኝ አድርገን መውሰድም የለብንም። እሱ ስህተት ነው። ለሰጠኝ ኖሮ አመሰግናለሁ። ምናልባት መጨመር የሚፈልጉት የተለየ ነገር ካለ ማለት ያው እንዳልከው የተነሱ ናቸው። ይሄ እዚህም አጠቃላይ ማንሳት የምፈልገው ጉዳዮች የምናይበት ነው። ጉዳዮች የምናይበት አመለካከት ወር አስተሳሰብ ከላይ ከላይ የሚታዩ ብዙ ነገሮች ሊኖሩ ይችላሉ። ችግሮች ሁሉም የራሱ አመለካከትና አስተያየትም አለው እንደየንትንህ ማለት ነው። አንደኛ የምንለው እንደየወግንናህ ነው የምንለው። ለየትኛው ወገን ነው የቆምከው? አመለካከት ምን አይነት ነው? አሁን የህዝብ ወገን ከሆነ ከህዝብ ወገን ከህዝብ እይታ ህዝብን ከመጥቀም ኦር ያቺ ጉዳይ ህዝብ ትጎዳለች ከሚል ተነስቶ ነው የሚያያት። ሌላው ስልጣን የሚፈልግ ሊሆን ይችላል። እንደምንም ብዬ ይቺ ስልጣን መያዝ አለብኝ። ስለዚህ ከሚፈልጋት ከሚመኛት አያይዞ ደግሞ እሱም ጉዳዩን ይተረጉማታል ማለት ነው። እነዚህ አመለካከቶች አንድ አይደሉም። ይሄም አንድ አመለካከት ነው፣ ይሄም አንድ አመለካከት ነው፣ ሌላ አመለካከት ነው። ስለዚህ የሆነ ችግሮች ሲነሱና የተለያዩ አመለካከቶች ሲራመዱ ሁሌ ማድረግ ያለብን በየትኛው ወገን ነኝ ያለሁት? በየትኛው ወገን አሁን ብዙ ጊዜ የሶሻል ሚዲያ የሚጻፍ እዛ የሚጻፍ ዝም ብሎ መውሰድ ታገኛለህ። ሶሻል ሚዲያ እንደ ሚዲያ የህዝብ ነው የምን ነው የምትለው አይደለም፣ ሁሉም የሚጠቀምበት ነው። አሸባሪም እንኳ ይጠቀምበታል። ወደ ጫፉ ብንሄድ ማለት አሸባሪም እዛ ታገኘዋለህ። የህዝብ ወገን የምንለውም እናገኘዋለን። እንዳልኩ ስልጣን ፈላጊ፣ ጥቅም ፈላጊ የተለያየም ታገኘዋለህ። እና ሁሌ ተገቢ ሚዛን እየሰጠን ማለት ነው። ብዙ የፖለቲካም እሱ እንደሱ ማለት ነው። ፖለቲካ ከፖለቲካ አንጻርም ነው ይሄ አንሳው ያለው እየመዘን እንዳለ ዝም ብሎ መውሰድ ሳይሆን ይሄ ነገር እውነት ነው ወይስ ውሸት ነው፣ የተወሰነ ነገር አላት ወይ ጠቅላላ የተጋነነች ናት ወይ የተፈጠረች ናት። ስለዚህ ጉዳዮች ማመዛዘን ይጠይቃል ማለት ነው። ሁሌ ማመዛዘን ይጠይቃል። እንደዚህ አይነት የተሟሟቀ
እንቅስቃሴ ሲኖር አሁን በእኛ ሁኔታም ብዙ የተለያዩ ፖለቲካ አጀንዳዎች የሚነሱበት ነው። ማት ኃይል ነው የሚያራግበው፣ ግን ሁሌ መመዘን እንደ ሰው መመዘን ፕላስ እንደ አሰላለፍም መመዘን የመዘኑ መሄድ ተገቢ ነው እና በተረጋጋ ሁኔታም የማየት አንድ ነገር ስለተባለ መንጎድ ይሄ ተገቢ አይደለም። ለማንኛውም ማለት መንጎድ አንዱ ማጣራት ያስፈልጋል። ከአወጋገን ጋር እያይዘው ሌላስ መንጎድ አያስፈልግም። ጊዜ ትንሽ ጊዜ ወስዶ አቋም ማለት ለማሰላሰል ለመተንተን ካልሆነ ከሚተነትኑት ጋር ጠይቆ ከዛ በኋላ አቋም የመውሰድ እና እንዴ ዝም ብሎ መጋለብ ነው የሚያጋጥመው። ያው ሰው የተሻለ ኢንፎርሜሽን ማግኘት የሚፈልግ ግን ጥንቃቄ። አሁን በዚህ 2 ዓመት ያጋጠሙን በዚህ ሀገር ብዙ ነገር ነው ያጋጠሙን ማለት ነው። ሄሊኮፕተር ሰው ሳይነካ በሄሊኮፕተር ሰው ተጨፈጨፈ ይባላል። ሄሊኮፕተር የደስታ መግለጫ ነው፣ ወረቀት የሚበት ነው። በሀገራችን እንደዛ ተብሏል። በመጥፎ አጋጣሚ የገጠመን ገደል የገባ ሰው በጥይት ነው። በጣም አዳዲስ ነገሮች በዛ ከዛም ቀጥሎ የተቀጣጠሉ ነገሮች ነበር ከዛ ጋር እያይዘው። አሁን ይሄ ሰከን ብሎ ያለ ማየት ነው፣ ያው እንዳልኩት ማለት ነው። ይሄ ማን ነው እንደዚህ ያለው? ምን ፈልጎ ነው? እንዳልኩት ነው፣ ምን ፈልጎ ነው? ስለዚህ ብዙ ክፍተቶች አሉን። እንደ አገር የትግራይ ብቻ አይደለም፣ እንደ አገርም ብዙ ክፍተቶች አሉን። ስለዚህ በተለይ ከሶሻል ሚዲያ ጋር በተያያዘ የሚሮጭ በጣም ብዙ ናቸው። ሚዲያው መጠቀም ተገቢ ነው ያልኩት ግን ያው ረጋ ብሎ ሚዛናዊ ምክንያታዊ ሆኖ ነገሮችን መውሰድ ተገቢ ናቸው። ይሄ ባለመሆኑ የተፈጠረው ጉዳት ቀላል አይደለም። እውነተኛ ከሆነ እውነተኛ ነው፣ መስተካከል አለበት። ግን እውነተኛ ባልሆነ በግርግር የገበያ ግርግር ለሌባ ይመቸዋል እንደሚባለው ስንት የሀገር ጠላት ይችን ዚችን ሀገር መፍረስ የሚፈልግ ወገንን አወናብዶ ማለት ነው፣ ወገንን አወናብዶ ወደ ሌላ ጥፋት የወሰደበት ሁኔታም የታየበት ስለሆነ በተለይ ያው የሶሻል ሚዲያ እንደመሆናችሁ መጠን እናንተም እዛ ስራው ታውቁታላችሁ። ሶሻል ሚዲያ ብዙ ጉዳት፣ ብዙ ጥቅምም አለው ብዙ ጉዳትም የሚያደርስበት። ብዙ ጉዳት የሚደርሰው ግን የኛ ነው የኛ አወሳሰድ። ስለዚህ ጥንቃቄ አድርገን በሰከነ መንገድ ምክንያታዊ በሆነ መንገድ በተቻለ አቅምንም ጠያይቀን አቋም መውሰድ ይገባል የሚል አጠቃላይ ሀሳብ ለመስጠት ፈልጌ ነው። አመሰግናለሁ። አመሰግናለሁ።